ሰላም እንዴት ናችሁ ውድ ዩቲዩብ ቤተሰቦች? ዛሬ ደግሞ የምናቀርበው በፕሪስትሬስ ምንድነው የሚለው ኢንትሮዳክሽን ቱ ፕሪስትሬስ ኮንክሪት የሚለው ላይ ቻፕተር 4 ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ሰብስክራይብ ማድረጋችሁ እንዳትረሱ። እና አሁን እስካሁን ከዚህ በፊት ያየናቸው ብዙ ዲፒቪም እንዴት ዲዛይን እንደምናደርግ አንቺድ ቢም ከርብድ ቢም ሽርቦል አይተናል። አሁን ፕሪስትሬስ ላይ እናያለን። ስለዚህ እንቀጥል። ፕሪስትሬስ ኮንክሪት ማለት የኮንክሪት ኢን ዊች ኢንተርናል ስትሬስ አር ኢንትሮዲውስድ ማለት መጀመሪያ ኮንክሪቱ ሳይሰራ ማለት ሎድ አፕላይ ሳይደረግ በፊት ቀድሞውኑ ስትረስ አፕላይ እናደርጋለን። ኢንተርናል ስትረስ። ያ ኢንተርናል ስትረስ ምን ያደርጋል? ኤክስተርናሊ አፕላይ የሚሆነውን ስትረስ ካውንተራክት ማለት እሱን ዲፌንድ ያደርጋል ማለት ነው። ለዛ ነው ፕሪስትረስ ኮንክሪት የምንጠቀመው። ፕሪስትረሲንግ ማለት ፕሪሎዲንግ ኦፍ ስትራክቸር ቢፎር አፕሊኬሽን ኦፍ ስትራክቸር አፕሊኬሽን ኦፍ ሪኩዌርድ ዲዛይን ሎድ። ያ ሎድ ማለት አፕላይ የሚሆነው ሎድ አፕላይ ከመሆኑ በፊት ከመጫኑ በፊት ሌላ ሎድ አፕላይ እናደርግና ምን እናደርጋለን ማለት ነው ያንን ሎድ ሪዚስት ያደርግልናል ማለት ነው። ከዛ ለምሳሌ ፊገሩን ስናይ ዜጋ ፊገሩን ስናይ ለምሳሌ መጀመሪያ ተንደን አለ። ተንደኑን በስቲል ተንደን በጃክ በጣም እንስባለን። ከሳብን በኋላ ካስት እናደርጋለን። ያንን ካስት አድርገን ስንጨርስ ከዛ ያው ኮንክሪቱ እንደዚህ ወደ ላይ ይሆናል ማለት ነው። ያ ማለት ሎድ እዚህ ጋር አፕላይ ሲደረግ ምን ይሆናል? ራሱ ሪዚስት ያደርጋል ማለት ነው። ስለዚህ ስቴጁ ማለት አፕላይ ቴንሽንስ ቱ ተንደንስ ካስት እናደርጋለን። ከዛ አንድ ዘይተም ሰሰ ማለት ከዛ አሁን ምንድን ነው ፒቪ ማለት ፕሪስትሬስድ ኮንክሪት መጠቀማችን ምንድን ነው ጥቅሙ ማለት ጥቅም ካለ ስለዚህ አሁን ብዙ ጥቅሞች አሉ። ከነዛ ውስጥ ግን ክራክ አይፈጠርም። ቴንሽን ክራክ አለ ማለት ሲደርቅ ምናምን የሚመጣው ክራክ የለም። ዲፍሌክሽን ማለት ኮንትሮል ማድረግ እንችላለን፣ ዊዝን እኛ በምንፈልገው ሊሚት ማድረግ እንችላለን። በጣም ትንሽ ትንጤ ማለት ነው። ከዛ ስሞለር ክሮስ ሴክሽን ነው የምንጠቀመው። በሞመንቱ ብለን ክሮስ ሴክሽን አናበዛውም። ኤፊሽንት ዩዝ ኦፍ ሃይ ስትሪንግዝ ማቴሪያል ኮንክሪትና ስቲል ኤፊሽንትሊ ልንጠቀም እንችላለን። ከዛ የሼርና የሞመንት ሬዚስታንስ ኢምፕሩቭ ማድረግ እንችላለን ማለት ነው። ይህ አድቫንቴጁ ነው። ሌላኛው ደግሞ አሁን ለምሳሌ ፕሬስትሬስ ስናደርግ ሁለት አይነት ሜተድ አለ ፕሬስትሬሲንግ የምንሰራበት። የመጀመሪያው ፖስት ፕሪቴንሽኒንግ ነው ማለት ቴንሽን ከመደረጉ በፊት ኮንክሪቱን ካስት አድርገ ምናምን ከዛ ፖስት ቴንሽኒንግ ማለት ካስት ከመደረጉ በፊት በጣም ተንደኑን ስበንና ከዛ ካስት አድርገን ለመልቀቅ እሱ ፕሪቴንሽኒንግ ነው። ፖስት ቴንሽኒንግ ደግሞ ምንድን ነው? መጀመሪያ ካስት እናደርጋለን በኮንዲት ነገር በመሀል አድርገን ቱቦ ነገር በዛ ቱቦ ከዛ መጨረሻ ላይ ካስት እናደርጋለን ማለት ነው። ካስት ካደረግን በኋላ ቴንሽን እናደርጋለን ማለት ነው። ከዛ ፕሪቴንሽኒንግ ማለት ኢንቮልቭስ ስትሬችንግ ኦፍ ዘ ቴንደንስ ቢትዊን ኤክስተርናል አንከሬጅስ ቢፎር ዘ ኮንክሪት ኢዝ ፕሌስድ ኤንድ ጃኪንግ ዘ ፎርስስ። ስለዚህ ያ ማለት አሁን እንዳልኩ ማለት ነው ካስት ከመደረጉ በፊት ቴንደኑን ስበን ምናምን እናደርጋለን። ስለዚህ እሱን የምንጠቀመው ከኮንክሪት ግሬዱ ከ40 በላይ ሲሆን ነው። ማሲቭ እንደ አንከሬጅ ያስፈልጋል። ጎን ጎን አንከር የምናደርግበት እንትኑ በጣም ያስፈልጋል። እሱን ኮንሲደር እናደርጋለን። ከዛ እንደዚህ ማለት ነው መጀመሪያ እንስባለን። ከሳብን በኋላ ነው ካስት አድርገን ከዛ እንደ ካስት ማለት እዚህ ጋር ስንቆርጣት እንደዚህ ወደ ላይ አፕዋርድ ይሆናል ማለት ነው። ከዛ ፖስት ቴንሽኒንግ ደግሞ ማለት ምንድን ነው? የዛኛው ተቃራኒ ማለት ነው። ማለት ኮንክሪቱን ካስት ካደረግን በኋላ ነው የምንስበው። እንደዚህ ማለት ነው። ኮንክሪቱ ካስት አድርጎ ከዛ በኋላ ይሳባል ነው። ከዛ ቤዚክ ኮንሴፕቶች አሉ። አሁን ቤዚክ ኮንሴፕት አናላይዝ ስናደርግ ቤዚክ ኮንሴፕት የምንጠቀማቸው አሉ። ስትረስ ኮንሴፕት አለ፣ ስትሪንግስ ኮንሴፕት አለ፣ ባላንስድ ኮንሴፕት ብዙ ልሞስት ያው ተመሳሳይ ናቸው ግን ብዙ ከዛ ስትረስ ኮንሴፕት ላይ ስንሰራ አሁን ሁለት ኬዝ ነው ኮንሲደር የምናደርገው፣ ኮንሰንትሪክ እና ኢሴንትሪክ። ኮንሰንትሪክ ማለት ሴንትሮይዳል ፕሪስትሬሲንግ ነው። ከዛ ኢሴንትሪክ ከዛ ቴንሳይል ስትረስ ዱ ቱ ኤክስተርናል ሎዲንግ አር ኮንትራክትድ ባይ ኮምፕሬሲቭ ስትረስ ዱ ቱ ዘ ፕሪስትረስ ማለት አሁን ስትረስ ኮንሰፕት ላይ ምንድን ነው የሚለው? ቴንሳይል ስትረስ አሁን በኤክስተርናል አፕላይ የሚደረጉ ቴንሳይል ስትረሶች አሉ። ያ በፕሪስትሬሱ አፕላይ ባረግ ነው ስትረስ ሪዚስት ይደረጋል ብሎ ስትረስ ኮንሰፕት አፕላይ የሚያደርገው። ኮንሰንትሪክ ሲሆን ማለት በሴንተሩ በሴንትሮይዳል አክሲስ ኢሴንትሪሲቲ ዜሮ ሲሆን
ስትረሱን በዚህ ፎርሙላ ነው የምናገኘው። ፕላስ 1 ለአፐር ፋይበር ማለት ለቶፕ ፋይበር እንጠቀማለን፣ ማይነስ 1 ደግሞ ለቦተም ፋይበር ምናምን እንጠቀማለን ማለት ነው። ስለዚህ ፎርስ አፕላይድ ፎር ፕሪስትሪንግ ፎርስ ነው፣ ኤሪያው ነው፣ ሞመንት ነው፣ ዋይ ዲስታንስ ነው፣ ከዛ አይ ሞመንት ኦፍ ኢነርሺያ ምናምን፣ ሴኮንድ ሞመንት ኦፍ ኢነርሺያ፣ ከዛ ይሄ ኢሴንትሪክ ሲሆን ማለት ይሄ አሁን ኮንሴንትሪክ ሲሆን ነው አሁን ያወራነው ነው ማለት ነው። ስትረስ ዲያግራም ምናምን ይሄ ከዛ ኢሴንትሪክ ሲሆን ማለት ከሴንተር ውጪ ሲሆን ማለት ኢሴንትሪሲቲ ሲኖረው ማለት ነው። ስለዚህ ስም ከቀደሙ የሚለየው እቺ ኢሴንትሪሲቲውን ኮንሲደር እናደርጋለን። በቃ አዲስ ነገር የለውም። እቺ ጋር በስተት ነች ማይነስ ፕላስ ነው የምትሆነው፣ ትገለበጣለች እቺ። ከዛ ማይነስ ፕላስ ማይነስ ፕላስ ለቶፕ ፋይበር፣ ፕላስ ማይነስ ለቦተም ፋይበር እንጠቀማለን። እነዚህ ይህ ኢሴንትሪሲቲ ኦፍ ዘ ቴንድን ዊዝ ሪስፔክት ቱ ኒውትራል አክሰስ፣ ከኒውትራል አክሰሱ ሴንትሪፋይ የሆነበት እሱ ነው ማለት ነው። ቅድም ያወራነው ነው። ከዛ ደግሞ ስትሬንግዝ ኮንሰፕት ምንድን ነው የሚለው፣ አሁን ቀደም ስትረስ ኮንሰፕት ነበር፣ ሁለተኛ ደግሞ ስትሬንግዝ ኮንሰፕት። ስትሬንግዝ ኮንሰፕት ምንድን ነው የሚለው፣ ፕሪስትሬሲንግ ኢዝ ኮንሲደርድ አስ ኮምቢኔሽን ኦፍ ሃይ ስትሬንግዝ ስቲል ኤንድ ኮንክሪት ዊዝ ዘ ስቲል ቴኪንግ ቴንሽን ኤንድ ኮንክሪት ቴኪንግ ኮምፕሬሽን ሶ ዛት ዘ ቱ ማቴሪያልስ ፎርም ሪስቲንግ ካፕል አገንስት ዘ ኤክስተርናል ሞመንት። እዚህ ጋር ካፕል ሰርተው ምናምን ያኛውን ኤክስተርናል የሚመጣውን ሞመንት ሪዚስት ያደርጋሉ ነው የሚለው ብዙ መፍትሄ እናደርግበትም። ከዛ ባላንስ ሎድ ኮንሴፕት ምንድን ነው? ኢት ኢዝ ቴክኒክ ኦፍ ባላንሲንግ ኤክስተርናል ሎድ ባይ ሴሌክቲንግ ኤ ፕሪስትሬሲንግ ፎርስ። ማለት የላይኛውን ከፕሪስትሬሱ ፎርስ ጋር ማለት ከላይ በመጣው ሎድን ከፕሪስትሬሱ ጋር ባላንስ እያደረጉ መስራት ማለት ነው። ስለዚህ እዚህ ጋር አሁን ኢንተርናል ሞመንት አለ፣ ኤክስተርናል ሞመንት፣ እነዛን እኩል ስናደርግ ደብሊው ኤል ስኩዌር ኦቨር ኤይት እና ፒኢስ ከዛ ሞመንት ኔት ቀናንሰን እቺ ሎዶችን ቀንሰን በደብሎ ስክሮበሮች እናገኛለን ማለት ነው። ስለዚህ አሁን ቅድሙን ስለዚህ ቴታ ስሞል ባሉ ስለሆነ ኮስ ቴታ ነው ኦልሞስት አፕሮክሲሜትሊ ዜሮ ስናደርግ ይሄ በሰሜሽን ኦፍ ፎርስ የምናመጣው ፎርሙላ ይሆናል ማለት ነው። ከዛ አሁን ፕሪስትሬስ ለመጠቀም ማቴሪያል ፕሮፐርቲ አለ ማለት ከዛ በታች ሲሆን መጠቀም አንችልም። ሀይ ስትሬንግዝ ኮንክሪት ያ ማለት ከሲ አርባ በላይ ለፕሪቴንሽኒንግ ነው። ከዛ ፖስቴንሽኒንግ ደግሞ ሲ 30 እና ክላስ ዋን ወርክ መሆን አለበት። ስቲል ግሬድ በጣም ሀይ ከ1000 ሜጋፓስካል እስካሁን እኛ የምናውቀው 510 430 860 ነበር። አሁን ግን ከ1000 በላይ ሲሆን ነው ፕሪቴንሽን ምናምን የምንሰራ ማለት ነው። ፕሪስትረስ ነው የምንጠቀመው። ከዛ ፐርሚሰብል ስትረሶች እነዚህ ማክሲማም ስትረስ ዱሪንግ ቴንሽኒንግ እንደዚህ ሚኒማም ማክሲማም ምናምን ይሆናለን። ይህም ትራንስፌር ላይ ደግሞ እንደዚህ 0.5% ኮምፕሬሽን ጋር እንደዚህ ከዛ ቴንሽን ጋር እንደዚህ ሰርቪስ ጋር እንደዚህ የሚሰጠው ፎርሙላ አለ ማለት ነው። ከዛ ሎሶች አሉ። አሁን እንትን ካስት ምናምን ስናደርግ ሎስ ፒሲ ማለት ፕሪስትረስ ኮንክሪት ላይ መንበር አለ። ያ ማለት ኬዝ ኦፍ ሎሱ ምንድን ነው ካልን ኢላስቲክ ሾርትኒንግ ኦፍ ኮንክሪት፣ ኮንክሪቱ ሾርትን ያደርጋል። ስሊፔጅ አት አንክሬጅ፣ ፍሪክሽናል ሎስ፣ ሽሪንኬጅ እንደ ክሪፕ ኦፍ ኮንክሪት፣ እነዚህ ሁሉ የሎሱ ኬዝ ናቸው ማለት ነው። ክሪፕ እና ሽሪንኬጅ ልዩነቱ ማለት ክሪፕ አሁን ስሩ አውት ታይም የሚመጣ ዲፎርሜሽን ነው። ሽሪንኬጅ ደግሞ ወዲያው ነው የምትመጣ። ሽሪንኬጅ ቮሊም ሪዳክሽን ናት ማለት ነው። ከዛ እነዚህ ቫሊዎች ናቸው አሁን ለምሳም ኢስቲሜት ኦፍ ፕሪስትረስ ሎስስ። ፕሪቴንሽኒንግ ላይ ኦልሞስት ቶታሉ 22 ይመጣል። ፖስቴንሽኒንግ ላይ 18% ይመጣል ማለት ነው። ፕሪስትረስ ኮንክሪት ቢም ዊዝ ሎስ ዊዝ ሎስ ካለ አሁን ይህንን ነው ቼክ የምናደርግ። በኋላ ዲዛይን ስናደርግ ማለት ስንሰራ የፋውና የፍቱ እነዚህ ይሄ ቶፕ ፋይበር ላይ ይሄ ቦተም ፋይበር ላይ ቼክ እናደርጋለን። እነዚህ እቺ በትራንስፌር ላይ ኮምፕሬሽን ትራንስፌር ላይ ቴንሽን ትራንስፌር ላይ ኮምፕሬሽን ትራንስፌር ላይ ምናምን እያደረግን ቼክ እናደርጋለን ማለት ነው። ይሄ ደግሞ አፍተር ሎስ ሎሷን ከቀነስን በኋላ ቼክ የምናደርገው ከዚህ ጋር ማለት ነው። ስለዚህ ደግሞ አሁን እዚህ ጋር ኤግዛምፕል ስናይ ይሄ ኤግዛምፕል ምንድን ነው ማለት ኮንሰንትሪክ የሆነ ሎድ አለ ማለት ፕሪስትሬሱ በሰንተሩ ነው የሚያልፈው። ከዛ ኤፍቲቲ አለ ቴንሳይል ፎርስ ትራንስፌር ቴንሳይል ፎርስ አት ሲ አለ ኮምፕሬሽን ፎርስ አት ትራንስፌር አለ ሰርቪሰብሊቲ ላይ ቴንሳይል ፎርስ አለ ሰርቪሰብሊቲ ላይ ኮምፕሬሽን ፎርስ አለ እነዚህ። ከዛ ይሄ ቴክነስ ተሰጥቷል ፒዩ ተሰጥቷል 20% ሎስ አለ ዳይሜንሽናችን ተሰጥቷል 300x600 ነው። ከዛ ሌንግዙ 12 ሜትር ነው። ላይቭ ሎድ 6 ኪሎ ሜትር ነው። ዴድ ሎድ ሴልፍ ዌይቱን ነው ኮንሲደር የምናደርግ። ሬክታንጉላር ስለሆነ ምንድን ነው የሚሆነው ኤች ኦቨር 2 ነው
ሴንትሮ ድራክ አክሰሱ ማለት ነው። ከዛ ኤራን ሰራለን። ኤራን ከሰራን በኋላ ሞመንት ኦፍ ኢነርሺያ ሰርተን ሞመንት ኦፍ ኢነርሺያን ሰራለን። ሞመንት ኦፍ ኢነርሺያ ሰርተን ምን እናደርጋለን? አይም ዘድ ሰክሽን ሞጁለስ እንሰራ። ሰክሽን ሞጁለስ ለመስራት ሁለት መንገድ አለ። አንደኛው አይ ኦቨር ኤክስ ኤክስ ማለት እቺ ሴንትሮ ድራክ አክሰሱ ስለሆነች እንደዛ አድርገን እናገኛለን። ካልሆነ ደግሞ ቢኤች ስኩዌር ኦቨር 6 አድርገን እናገኛታለን ማለት ነው። ቶፕ ላይ ፖዚቲቭ ከሆነች ቦተም ላይ ኔጌቲቭ ትሆናለች። አይ ኮንቬንሽኑ እንደዛ ስለሆነ ከዛ ግን ትራንስፌር ጋር አሁን ሰልፍ ዌይት ብቻ ነው ኮንሲደር የምናደርግ፣ ላይብሎድ ምናምን ኮንሲደር አናደርግም። ስለዚህ ሰልፍ ዌይት ለመስራት አሁን ጋማ ኦፍ ኮንክሪት ይሰጣል 25 ኤሪያው ነው። ስለዚህ ስናበዛ እንደዚህ ይመጣል ማለት ነው። ያንን ተጠቅመን ሞመንትና ስትሬሶች ምናምን እንሰራለን። ስለዚህ ትራንስፌር ጋር ሞመንት አሁን ለምሳሌ እቺ ደብሊው ኤል ስኩዌር ኦቨር 12 ነው፣ እንደዚህ ይመጣልናል ማለት ነው። ከዛ ይሄ ደግሞ ሰርቪስ ላይ ያ ማለት ላይብሎዱን ጨምረናል ማለት ነው። ዳይሬክት ዝም ብሎ መደመር እንደዚህ ይመጣል ሞመንቱ። ከዛ ፕሪ ስትሬስ ጋር ስንሰራ ፒ ኦቨር ኤ ስናደርግ ይሄ እንደዚህ ይመጣልናል። ፒዩ እንደዚህ ስትሬስዋ። ከዛ በሞመንቱ የሚመጣው ቶፕ እና ቦተም እኩል ነው ያባሉ በኔጌቲቭ እና ፖዚቲቭ ነው የሚለያየው። ከዛ እንደዚህ ይመጣል ትራንስፌር ጋር 12 እንደዚህ 4 እንደዚህ ስትሬስ ዲስትሪቢሽን ዳያግራም ነው። ከዛ በቼክ ስናደርግ አሁን እዚህ 17 ነው ያለው። 17ቱ ከተሰጠው ከ18ቱ ያንሳል። ጥሩ ነው። ኦኬ እንላለን። ሰስፋ ያደርግልን። ከዛ እቺ 8 እና 8ቷም ከ18ቱ ታንሳለች። ኦኬ ነው። ስለዚህ ማለት ማቴሪያል መጠቀም እንደዚህ ማቴሪያል ቴንሳይሉን አንድ ሜጋፓስካል እና ኮምፕሬሽኑ 18 የሆነ ሜጋፓስካል ማቴሪያል መጠቀም ይቻላል ማለት። ከዛ ሌላኛው ሰርቪሲቢሊቲ ላይ ምንድን ሎስ ኮንሲደር እናደርጋለን። ከዛ ደግሞ ሞመንቱም ላይብሎድ እና ዴድሎድ ኮንሲደር ያደረግነውን ነው ሞመንት የምንጠቀመው። ሞመንት ይመጣ ሎሷን ደግሞ 20% ስለሆነች 80% ፒ ትቀራለች። በእሷ ይህን ስንሰራ እንደዚህ ይመጣልናል። ቶፕ ጋር እና ቦቶም ጋር እንሰራለን። ይህ ስንሰራ እንደዚህ ይመጣል። ከዛ ዲያግራሙ ይሄ የመጀመሪያ ተመሳሳይ ስለሆነ ዲያግራሙ እንደዚህ ይመጣልን። እዚህ ጋርም ኦኬ ነው ከበሎቱም ስለሆነ ስለዚህ እንደዚህ አይነት ማቴሪያል መጠቀም እንችላለን ማለት ነው። ከዛ ሁለተኛው ኤግዛምፕል ደግሞ ምንድን ነው? ኢሴንትሪሲቲ ቢኖረው ማለት ፕሬስትሬሱ አፕሎድ አፕላይ ሲሆን ሴንትሮዳል አክስስ ላይ ሳይሆን ከሴንትሮዳል አክስስ ውጭ ወልታች ወርዶ ማለት ነው። ስለዚህ 0.1 ሜትር ወልታች ቢወርድ ስለዚህ ይህን የምናደርጋለን ወደዚህ ስንቀይር ኖርማል ይሄ ፒፒ ሴንተር ላይ አድርገን ሞመንት እንጨምራለን ማለት ነው። ሞመንት አለ እንደማለት ነው። ስለዚህ ስትሬሷን እናገኛለን እንደቀድሙ። ከዛ ፒኢ ማለት እቺ በኢሴንትሪሲቲ የምትመጣውንም እናገኛለን። ቶፕ እና ቦተም ላይ ፖዚቲቭ እና ኔጌቲቭ ነው የሚሆን። ቶፕ ላይ ኔጌቲቭ፣ ቦተም ላይ ፖዚቲቭ ሆነልን። ከዛ ማክሲማም ስትሬስ ቶፕ እና ቦተም ላይ እንደምራቸዋለን ሙሉ ማለት በፎርሙላ መሰረት ስንደምራቸው እንደዚህና እንደዚህ ይመጣልናል። ሲሳል ይሄ አሁን በፕሪስትሬሱ ምክንያት የመጣ ነው። ይሄ በሴንትሪሲቲ ምክንያት የመጣ ይሄ በሞመንቱ ምክንያት የመጣ ስንል ስንደምራቸው እንደዚህ ይሆናሉ። እንደዚህ ሲሆን ከዛ ደግሞ ቼክ እናደርጋለን። ፕርሚሲብል ስትሬሶችን ትራንስፌር ላይ ቼክ ስናደርግ እንደዚህ እንደዚህ ኦኬ ሆንልን ማለት ነው። ስለዚህ ሰርቪሲቢሊቲ ደግሞ እንደገና ደግሞ ሰርቪሲቢሊቲ ቼክ እናደርጋለን። 20% ነው ሎስ ምናምን የሚለው። ከዛ ፒዮን 20% ና ስናደርግ እንደዚህ ይመጣልን። ይሄ ቶፕ እና ቦቶም በእንትኑ የሚመጣ እኩል ነው ከዛኛው ጋር። እዚህ ጋር ፎርሱ የሚመጣውን ሰራ እንደገና እንደምራለን። በፎርሙላዎቹ ቤዝ ነው ፎርሙላ ስንደምር እንደዚህ እንደዚህ ይመጣልናል። ይሄ ከመጣልን ይህን የስትሬስ ዲስትሪቢሽን ዲያግራም ለሰርቪሲቢሊቲ ስንስል እንደዚህ ይመጣልን። ከዛ አሁንም እዚህ ጋር ኦኬ ይመጣልን እንደዚህ እንደዚህ ማለት ነው። ኦኬ ከመጣልን ሴፍ ነው ማለት ነው። ስለዚህ እንቀጥላለን። ሌላኛው ጥያቄ ደግሞ ፕሪስትሬስ ክሮስ ሴክሽን ዲተርሚኔሽን ማለት አሁን ክሮስ ሴክሽኑ ማለት ሎዶቹ ምናምን ተሰጠው ክሮስ ሴክሽኑ ዲተርማይን አድርጎ ከተባለ ቢናችን የቢሙን። ስለዚህ አሁን ይህ ጥያቄ በጣም ክሪቲካል ጥያቄ ናት። ሲንግል ስፓን ነው፣ ሲምፕሊ ሳፖርትድ ቢም ነው፣ ከዛ ቢሎ ኬሪድ፣ ከዛ ሎሱ 25% ነው፣ አፕሮፕሬት ሬክታንጉላር ክሮስ ሴክሽን ፎር ዘ መምበር ምናምን ዲተርማይን አድርጎ ነው ያለን። ፕሪስትረስ ኮንክሪት ቱ ቢ እንደዚህ ነው ሎዱ። ፐርሚሰብል ቴንሳይል ስትረስ ይሄ ትራንስፌር ጋር እና ሰርቪስ ጋር ፐርሚሰብል ኮምፕሬሲቭ ስትረስ እንደዚህ ትራንስፌር ጋር እና ሰርቪስ ጋር ራሱ ይሆናል። ሎድ አለን ፐርማነንት ሎድ እና ሰልፍ ዌይቱን ሳይጨምር ሰልፍ ዌይቱ ስለዚህ እንሰራለን። እንደዚህ ሌንግዙ ይሄን ስለዚህ እንቀጥላለን። አንደኛ ሌንግዙ አሁን ለምዝ 9 ሜትር ስለሆነ ለ15 እናካፍል ትራይል ምናምን ለመውሰድ ከዛ ለ15 እናካፍል 600 ሆነ 600 ስ 600 በብረ 50 እንስራ
ለዚህ ዲስሞቶ ብሎ ከመሰለ መስራት ሰልፎይቱ ለምን ሰው እቺ ኤሪያ አናት ሰልፎይቱ ሲሰራ እንደዚህ ይመጣልናል። ሰልፎይቱ የሆነ ትራንስፈር ላይ ሞመንት ትራንስፈር ሞመንት ማለት በሰልፎይቱ ብቻ የሚመጣ ሞመንት እንደዚህ ይመጣልናል። ይሄ ከመጣልን ሰርቪስ ጋር አሁን ደግሞ እንትኑን እንጨምራለን ፐርማነንት እና ከላይ የተሰጡ ሎዶችን ስንጨምር እንደዚህ ይመጣልን። ይሄ ሞመንት መጣ። ስለዚህ ምን እናደርጋለን? ቼክ ሴክሽን ሞጁልስ ቼክ እናደርጋለን። ስለዚህ ይሄ ያለን ሰርቪስ ጋር ይመጣ አልፋ አለ ይሄን በትራንስፈር ጋር ይመጣል። ስለዚህ ፎርሙላዎችን ስንተቀ እንደዚህ ይመጣልናል። ስለዚህ ቶፕ እና ቦተም ምንድነው? ቦተም ጋር ደግሞ እንደዚህ ይመጣልናል። ቫልዩ ስለሚለያይ ማለት ነው። እንደዚህ ስለመጣልን ምን እናደርጋለን? በማክሲማሙ ነው ኮንሲደር ምናደርግ ማለት ዘድ ማለት ምንድነው? ቢኤች ስኩዌር ኦቨር 6 አይደል? ከዛ ቢ አለን ኤችን ለማግኘት ማክሲማሙ ነው ይሄን ተጠቅመን ስለዚህ ኤች ስኩዌር ምናምን አለን ይሄ ኤችን ስለዚህ እንደዚህ ይመጣል። ያ ማለት ሙሉ ሙሉ 650 ስለወሰድን ችግር የለውም ማለት ነው። ስለዚህ ክሮስ ሴክሽኑ የሚሆነው 250 በ650 ክሮስ ሴክሽን ነው ለዚህኛው እንትን የምንጠቀመው ማለት ነው። ስለዚህ ስለነበረን ጊዜ አመሰግናለሁ። አንድ የምትቀር ጥያቄ አለች አሁን እዚህ ላይ እቺ ጥያቄ ማለት ነው። ቶፕ እና ቦተም ምናምን ሰርቶ እንደዚህ ኤሪያ ሰጠበት። አሁን አሳይመንት ምናምን ተብሎ ተሰራለ ማለት እዚህ ሬፍ ባሮች ምናምን ዋየር ምናምን አድርጎ ስለሰጠ እሷን በሚቀጥለው ቪዲዮ እናያታለን። ስለዚህ አሁን ሰዓትም እንትን እየወደ ስለሆነ ቻናል እዚህ ላይ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ። ታንክ ዩ ስላያችሁ አመሰግናለሁ። ታንክ ዩ።